ሰላም ተመልካቾቻችን ይህ የአፍሪ ማዕድ ነው አቡሽ ሙሉ ነኝ በሌላ ፕሮግራም ተመልሰን ተገናኝተናል ጠብቁ ዛሬም ሰራላችሁ ቱና ፒዛ ነው ከፕሮግራማችን ጋር አብራችሁን ቆዩ መልካም ዛሬ ማሳያችሁ ፒዛ ቱና ፒዛ ነው ቱና ፒዛ ቂጣውን እናስተካክላለን ጣውላ ላይ ነው መቀመጥ ያለበት ይሄንን ደግሞ ሶስ ነው ከቲማቲም እና ከቅመማ ቅመም ነው የሚቀመመው እና እሱን ማሳያችሁ ቱና ፒዛ ውስጥ የሚገባው ይሄ ቺዝ ያየን ሰራለን ከታተሩን ቂጣውን ፍሬሽ መሆን አለበት አሁን መጠፍጠፍ አለበት ቂጣው የሚሰራው በዱቄት እና የተለያዩ ነገሮች አሉ እርሾ አለው እንቁላል አለው እና ዘይት አለው ቤት ውስጥ መስራት የሚቻለው ቂጣን መስራት በጣም ቀላል ነው ቤት ውስጥ ፒዛ ማቴሪያል ግን ማቅረብ ትንሽ ይከብዳል ማለትም የፒዛ ምጣድ ያስፈልጋል ኦቭኗን ታስፈልጋለች እቺ ደግሞ ቺዝ ናት እቺ ቺዟ ላይ ተበተናለች መብዛት የለበትም ቤት ውስጥ ሆኖ እዚህም ሆኖ መመልከት መስራት እየተመለከቱ መስራት ይቻላል ቺዙ ማንኛውም ሱፐርማርኬት ትገኛለች ፒዛው እየደረሰ ነው ቺዝን እንደጨረስን ቱናውን እናረግላታለን ፒዛው ባሪፍ መሰራት ነው ያለበት በጣም አሪፍ ቱና ፒዛ ነው ገንቢ ሆነ ምግብ ነው ቱናው በጣም መብዛት የለበትም ቱና አርገናል ሲቀጥል ደግሞ መሽሩም እናረጋለን እቺ መሽሩም እናረጋለን ለውበትም ይሆናል ይህ በእንጉዳይ ነው እንጉዳይስ ማንኛውስ መግባት ይችላል ይሄኛው ደግሞ ኦሊቭ ነው የወይራ ዘይት ይሄ ደግሞ የወይራ ዘይት ነው ቱና ፒዛውስ መግባት ይችላል ይህ ደግሞ ቃሪያ ነው በቁመት ነው የሚከተፈው መብዛትም የለበትም ሽንኩርትም አላት ይህ ሽንኩርት እዚህ ውስጥ የሚገባው ነው ይሄን እንደ ቃሪያ ነው የሚከተፈው በቁመት ነው የሚከተፈው መብዛት የለበትም ስንጨርስ ደግሞ አላይ ቺዝ እንሰንሳለን እዚህ ላይ አሁን ጨርሰናል ልናስገባው ነው ሻውን ፒዛውን ወደ ኦቭኑ ልናስገባው ነው ኮዲ ይቅርታ እንጠይቃለን ድምጽ ካለ የኦቭኑ ድምጽ ነው 5 ደቂቃ ትጨርሳለሽ በ5 ደቂቃ ቶሎ ወጣታለሁ ፒዛውን ከታተሉን ገብታለሽ ከ5 ደቂቃ በኋላ ፒዛው ይወጣል ከታተሉ ደሳለች ባርፍ ነው የተሰራው ታዲያ ማቴሪያል ተሞልቷል ምን ይቀረው ነገር የለም የሚያስፈልገው ኦቨን ማለት ነው ፒዛም ጣሏል ሰው ታስፈልጋለች አንድ ነገር ካለ ማለት ትንሽ ቱና ነው ብዙ የተሟላ ማቴሪያል ነው ቆረጠን እንደዛው መቃጠል የለበትም
ሙሉን በሌላ ፕሮግራም እንገናኝ ቻው So